ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምናችሁ። በዛሬው ቪዲዮ እንዴት አድርገን ያበደ የዩቲዩብ ቻናል ኢንትሮ እና አውትሮ እንደምንሰራ ነው። ኢንትሮ ማለት እንደምትመለከቱት እኔ ቻናል ላይ ቀደም ስትገቡ ትንሽ ከተናገርኩ በኋላ መሃል ላይ የገባ ኢንትሮ እንደ መግቢያ አይነት ማለት ነው። እንደዛ አይነት እንዴት እንደምንሰራ ነው የምናየው በዛሬው ቪዲዮ። እንዴት አድርገን ስልካችንን ብቻ በመጠቀም ያበደ ኢንትሮ መስራት እንደምንችል እንዲሁም ከነ ቴክስት ከነ ጽሁፍ ከነ ሲል ከተለያዩ እንትኖች ጋር ያለው እንዴት መስራት እንደምንችል በዛሬው ቪዲዮ የምናየው ይሆናል። ስለዚህ ይሄኛው የተለያዩ ለምሳሌ ተንቀሳቃሽ ኮምፒውተር ሊሆን ይችላል፣ ስቱዲዮ ሊሆን ይችላል። እንዴት አድርገን እሱን መጀመሪያ ኬት እናገኛለን፣ ከኮፒራይት የጸዳ ምንም አይነት የማያስከፋው ኬት ማግኘት እንችላለን የሚለውን መጀመሪያ ላይ ማሳያችሁ ይሆናል። ይሄን ስኬት እናገኛለን የሚል ጥያቄ ከተነሳባችሁ በቀላሉ መንገድ የማሳያችሁ ይሆናል። እሺ ይቅርታ ቤተሰቦች፣ እንዴት እንደምናገኝ ላሳያችሁ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆኑ ወደ ጂፒኤችዲ ቻናል እንኳን በደህና መጡ እያልን ቻናላችን ላይክ ቪዲዮን በማድረግ እንዲሁም ቻናላችን ሰብስክራይብ በማድረግ እና የደወል ምልክቱን በማስቀመጥ በመንካት ቻናላችን ቤተሰብ እንዲሆኑ ወዳጅ ዘመድ እንድንሆን በትህትና እንጠይቃለን እያልኩኝ እሺ ወደ ቪዲዮ ልወሰዳችሁ። አሁን መጀመሪያ እየተንገባለን ከኮፒራይት ነፃ የሆኑ ስቱዲዮዎች የተለያዩ ኮምፒውተር የተለያዩ ሲሎች ሊሆን ይችላል። እሱን ኬት እንደምናገኝ መጀመሪያ ላሳያችሁና ከዛ ወደ ኤዲቲንግ ወደ ካይን ማስተር አፕሊኬሽን ልወሰዳችሁ። እሺ መጀመሪያ የት እንሄዳለን? ዩቲዩብ ውስጥ በመግባት ከኮፒራይት ነፃ የሆኑትን እንዴት እንደምናገኝ አሳያችኋለሁ። እኔ በማሳያችሁ መንገድ ሄዳችሁ እናንተም ተወስዳላችሁ ማለት ነው። በጣም ቀላል ነው፣ ምንም እንትን የለውም። አሁን ቻናሉ በቅርብ ነው የተከፈተው፣ ከትናንት ወዲያ ነው ምናምን የተከፈተው። ሶሪ ወደ አንድ ሳምንት ይሞላዋል። ልክ ነው፣ አንድ ሳምንት ሞልቶታል እና ቻናሉ አዲስ ነው። ብዙ ቪዲዮ ሊለቀቅ እየታሰበ ስለሆነ ሰብስክራይብ ማድረግ እንድትጠቀሙ ጠይቃለሁ። እንዲሁም ኮሜንት ማድረግ አትርሱ። መጨረሻ ላይ ኮሜንት አድርጋችሁ ማውጣት እንዳትረሱ። እሺ እዚህ ላይ ሰርች ቦታ ላይ ዩቲዩብ ውስጥ እንደገባ ማለት ነው። አሁን ከኮፒራይት የጸዳውን ለማግኘት ዩቲዩብ ውስጥ እንደገባን ላይ ሰርች ቦታው ላይ እቺኛው ማለት ነው የሰርች ምልክት ያለችበት እሷን አንዴ እንነካታለን። እሷን አንዴ ስነካ ኢንትሮ ስለፈለግን ኢንትሮ ብለን ሰርች ማድረግ ይቻላል። ኢንትሮ ብለን ሰርች ማድረግ እንችላለን። ፍሪ ማለት መጨመር እንችላለን። ግን ምንድነው እዚህ ላይ ነው ዋና ጨዋታው የሚካሄደው። ስለዚህ እቺኛዋ ሶስት ሰረዟ እሷን አንዴ ነካታለን። እሷን ስነካ እኔ ሰርች ፊልተር ይላል። የኔጌቲቭ አፕዴት ስላልተደረገ ነው በዚህ መልኩ ያመጣልኝ። ሰርች ፊልተሯን እነካታለን ማለት ነው። እሷን ስነካ እዚህ ላይ ዋናው ጨዋታው እዚህ ላይ ነው። እቺኛዋ ክሬቲቭ ኮሜንት የምትለው ክሬቲቭ ኮመንት ነው የሚባለው። የተፈቀደ ማንኛውም ቪዲዮ ምን አውዶ የምናገኝበት ክሬቲቭ ኮመንት የተባለ ይሄኛው ሳይት ነው። ስለዚህ ክሬቲቭ ኮመንት እሷን እነካታለን ማለት ነው። እሷን ነክተን ከነካን በኋላ እዚች ላይ አፕላይ የምትለዋለች አፕላይ እናደርጋለን። አፕላይ እንተገብር ማለት ነው። ስለዚህ አፕላይ እናደርጋለን። አፕላይ ስናደርግ እዚህ ላይ የሚያመጣልን ሁሉም ከኮፒራይት የተጸዱ ነው። ምንም አይነት ቅጣት እኛ ላይ የማያመጡ ቪዲዮዎች ወይም አውዲዮዎች ናቸው። ማንኛውንም መጠቀም እንችላለን። ይኸው እዚህ ላይ እንደምትመለከቱት ይሄኛው ቪዲዮ ነው፣ ይሄኛው ቪዲዮ ነው፣ ኢንትሮ ነው። ስለዚህ ወደታች ወረድ ያለ ደስ ያለ መመርጠን መውሰድ እንችላለን። ያው ኢንትሮ ቴክስት ነው፣ ቴክስት ያለ ጽሁፍ የለውም። ጽሁፍ በራሳችን ነው የምናስገባው። ስለዚህ ወደታች ስንመጣ በዚህ መልኩ ዳውንሎድ አድርገን እዚህ ላይ የዩቲዩብ ቻናላችን ፎቶ ነው ጽሁፍ መጨመር እንችላለን። ስለዚህ የፈለጋችሁትን እንትን አሁን በዚህ በኳስ መልክ እንትን ማድረግ ይችላል። በዚህ መልክ መውሰድ ይቻላል። ስለዚህ በዚህ መልክ መውሰድ ይቻላል ያለ ነው። ስለዚህ እቺኛውን ዳውንሎድ ላድርግና በዚህኛው በቀላሉ ላሳያችሁ። እቺኛው ክሬቲቭ ኮመንት ቅድም እኔ የተባለው የተፈቀደ ቪዲዮ ነው የሚለው ነክቼ ነው እዚህ ውስጥ ተገባው። ከዛ ድምፁን ሊቀንስ እንዳይረብሻችሁ። ስለዚህ አሁን እዚህ ላይ ቼክ ማድረግ አለብኝ ማለት ነው። እዚህ ላይ ቼክ ማድረግ አለብኝ። ስለዚህ እቺኛዋን ሶሪ አንዴ ወደ አለ መለስና እቺኛዋን ነክቼ ስገባ እንዴት አድርገን እንደምናገኝ በቀላሉ አሳያችኋለሁ። ክሬቲቭ ኮመንት ቅድም ብለን ገብተናል፣ ግን እዚህ ላይ ቼክ ማድረግ አለብን። አሊያ ኮፒራይት ተብሎ ዩቲዩብ ቻናላችን ስለሚቀጣው እዚህ ላይ መተን ቼክ ማድረግ አለብን። ስለዚህ እቺኛዋን ምልክት እነካታለን። ከዛ እሷን አንዴ እነካታለሁ። ስነካ ወደ ታች ሸርተት ስንል ክሬቲቭ ኮመንት ከሆነ የተፈቀደበት እንትን አለው። ስለዚህ ወደ ታች ስንል ይኸው
ላይሰንስ ማለት ስለዚህ ስለ አፕሊኬሽኑ የሚሰጥ ማብራሪያ ወይም ስለ አፕሊኬሽኑ ዲቴል ማለት ነው። ስለዚህ ክሬቲቭ ኮመን ነው የቪዲዮ። ስለዚህ ክሬቲቭ ኮመን ላይሰንሱ ክሬቲቭ ኮመን ማለት የህዝብ ነው፣ ማንም ሰው መውሰድ ይችላል፣ ድምጽም ሆነ ቪዲዮ አያስቀጣም ያለ ነው። ስለዚህ ይሄኛው ዳውንሎድ አድርግ። እዚህ ላይ ዳውንሎድ ባረግ ስለማይሰራ ወደ ቪድሜት ዳውንሎድ አድርጌ ከዛ ልመለስ። እሺ ዳውንሎድ ካደረግን በኋላ ወደ ካይንማስተር አፕሊኬሽን ገብተን እሱኛውን እንዴት ኤዲት አድርገን የራሳችን ስምና የራሳችን ሎጎ እንዴት እንደምናስቀምጥ አሳያችኋለሁ። መጀመሪያ ላይ እንደምትመለከቱት ነው፣ ምንም አይነት የራሳችን የሆነ ፎቶም ሆነ ስም የለውም። ስክሪን ላይ እንደምትመለከቱት ነው። ከዛ እንዴት አድርገን ስማችንና ፎቶዎችን እንደምናስገባ እኔ በሰራሁት መንገድ ቀለል አድርጌ ላሳያችሁ። እሺ ካይንማስተር አፕሊኬሽን ሁላችሁም ታውቁታላችሁ ብዬ አስባለሁ። ይሄኛው ካይንማስተር አፕሊኬሽን ነው። ዩቲዩብ እስከተጠቀምን ድረስ የግድ ያስፈልገናል። ከዚህ በፊት የለቀኳቸው ቪዲዮዎች አሉ። ዩቲዩብ ስንጠቀም በጣም ወሳኝ 6 አፕሊኬሽኖች ብላለ እዛ ላይ ዘርዘር አድርጌ አስቀምጬላችኋለሁ። እሺ አፕሊኬሽኑን ከፍተን እንገባለን። አፕሊኬሽኑን ከፍተን ከገባን በኋላ እንዴት እንደምናደርግ ላሳያችሁ። መጀመሪያ ላይ ፕሮሰስ ያደርጋል። እኔ ኦሬዲ ከፍቼ ስለነበረ ነው ያመጣልኝ። ስለዚህ እቺኛውን ፕላስ ምልክት አንዴ ነካትና 16 በ9 ብዬ የቅድሙን እኔ ዳውንሎድ ያደረኩትን አምጥቼ ያሳያችኋለሁ ማለት ነው፣ እንዴት ኤዲት እንደማድረግ። እናንተም የምትፈልጉ ከሆነ እቺኛዋን የምትፈልጉ ከሆነ ቴሌግራም ላይ ጠይቁኝ፣ አስቀምጥላችኋለሁ። ምንም አይነት ኮፒራይት የለውም፣ ነፃ ነው ከኮፒራይት። እሺ በዚህ መልኩ ካስገባን በኋላ ይሄው እንደምትመለከቱት ፕላይ አድርጌ ላሳያችሁ። ድምፁ እንዳይረብሽ ላጥፋና ፕላይ አድርጌ ላሳያችሁ። እሺ እንደምትመለከቱት ምንም አይነት ሎጎም የለውም ማለት ነው። ስክሪኑ ላይ እንደምትመለከቱት ምንም አይነት የራሱ የሆነ ሎጎ የለውም። ዌልካም ይላል እንጂ ስምና ፎቶ የለውም። እንዴት እንደምናስገባ አሁን ወደ ስቴፕ ወደ ወሰዳችሁ። እሺ ይሄኛውን በክላሲካል ላሳያችሁ። አንዴ እሺ እዚህ ላይ የምንወስደው የኛ ፎቶ የዩቲዩብ ቻናላችን ፕሮፋይል ፎቶ ነው የምንወስደው። ስለዚህ ከዚህ በፊት ፕሮፋይል ፎቶአችን ሰርተን ከሆነ እሱን እንወስዳለን ማለት ነው። ከዛ ዙሙን መቀነስ እንችላለን ጋይስ። የፖዚቲቭ ክብ ላይ አስቀምጣትና እኩል እንድትሆን ቀስ ብዬ አድርጌ አስቀምጣትና ከዛ በኋላ ሳይዙ ከበለጠ ትንሽ እንቀንሳለን። ካስቀመጥን በኋላ ራይት ምትለው እንነካታለን። ከዛ ይሄው ፎቶአችን ተቀምጧል ማለት ነው። ስለዚህ እዚህ ላይ ዌልካም ሚለው ላይ ስማችን እንዲመጣ እንደዚህ እናደርግና እቺን ነካታን ላየር፣ ከዛ ቴክስት ምትለው እቺኛውን ነካታለን። ቴክስት በኋላ እዚህ ላይ የምንፈልገው እንጽፋለን። የቻናላችን ስም ሊሆን ይችላል፣ ሌላ ማንኛውም እንደሆነ የምንፈልገው እንጽፋለን። ከጻፍን በኋላ ራይት እንለዋለን። ይሄው ኦሬዲ ስማችን እዚህ ላይ መጥቷል። ከዛ መጨመር መቀነስ ይቻላል። ይሄው እዚህ ላይ እንደምትመለከቱት ስሜ እዚህ ላይ መጥቷል። እንደዚህ መጨመር እንችላለን፣ ከፍ ዝቅ ማድረግ ይቻላል። እንደዚህ ካደረግን በኋላ ስሙ እኩል እንዲመጣልን ምን እናደርጋለን? እቺኛዋን እናጣጣለን። እቺኛዋን ተነካ በኋላ ወደታች እንወርዳለን። በዚህ መልኩ እናስቀምጣለን። በዚህ መልኩ ይገባልናል ማለት ነው። ስለዚህ እዚህ ላይ ነው ዋና ጨዋታ። እሺ ፎቶ ከመጣ በኋላ መጨረሻ አካባቢ እንደዚህ እናደርግና ሌላኛው ሲነሳ አብሮ እንነሳ። ጽሁፏን ነካትና መቀስ ምልክት ካት እናደርጋለን፣ እንወጣለን።
ጠጋ ከዛ ፎቶ ላይ ትንሽ እኩል እንድትመጣ እናደርጋታለን። እኩል እንድትመጣ ካደረግን በኋላ ትንሽ ወደፊት በዛ ትንሽ ከዛ አሁን ፎቶዎቻችን እነካታለን እናመጣታለን። ጠጋ እያደረግን እናመጣታለን። ቀስ እያደረግን ጠጋ እያደረግን እናመጣለን። እንደዚህ እናመጣለን። አሁን ትንሽ ጠጋ እናመጣለን። ትንሽ ጠጋ ኦልሬዲ አሁን መጥቶ አልቋል። ስለዚህ ራይት እንላለን ማለት ነው። እሺ አሁን እንደዚህ እናደርጋለን። እሺ አንዴ ይኸው እንደዚህ አንዴ እናስተካክል። አሁን ቀድሟል። ስለዚህ ምን እናደርጋለን? እዚህ ላይ ስለቀደመ እችኛዋን እነካትና ፎቶውን ወደኋላ ትንሽ ጠጋ እናደርጋለን። ከዛ አሁንም ስንሽ ስለሚሄድ ጠጋ እናደርጋታለን። ከዛ አሁንም ስለሚሄድ ትንሽ ወደኋላ ጠጋ እናደርጋለን ማለት ነው። አሁንም ስለቀደመ ትንሽ ወደኋላ ጠጋ እናደርጋታለን። የአሁኖቹን መጣ ማለት ነው። ስለዚህ ከፍተን እንመልከተው። ሙሉ ሳይዝ በዛኛው ከፍቼ ላሳያችሁ አንዴ። እሺ ቤተሰቦች እስቲ አሁን ከፍተን እንመልከተው። እዚህ ላይ ስታርት ያደርግልኝ ነው። እሺ አንዴ ቆይ። ከዛ ይሄው መጣልን ማለት ነው። የምንፈልገው ነገር እንጽፋለን። ስለ ካይን ማስተር አፕሊኬሽን አጠቃቀም ማታውቁ ካለ ወይም ሙሉ ቱቶሪያል እንዲሰራላችሁ የምትፈልጉ ከሆነ ኮሜንት ላይ አስቀምጡልኝ። በቀጣይ ሙሉ ፓርት አሳያችኋለሁ። ይሄ አፕሊኬሽን በጣም ቤስት ነው። ፊልም ሁላ የሚሰራበት አፕሊኬሽን ነው። በጣም ጭንቅላት ይጠይቃል። ኖርማሊ ብዙ ፊልሞችን እየተሰራ ይገኛል። በጣም አሪፍ ነው። ለአንድሮይድም ለአይፎንም በስልክ በተለይ በጣም አሜዚንግ የሆነ አፕ ነው። ዛሬው ቪዲዮ ይህን ይመስል ነበር። ስለ ኢንትሮ 6 ዩቲዩብ ቻናላችን የሚጠቅሙ የሚል አፕሊኬሽኖች ይዤላችሁ የመጣው ቪዲዮ አለ። እሱም ቪዲዮ ያላያችሁ ከሆነ ወደ ቻናል ገባ በሉና ተመልከቱ። በጣም ይጠቅማችኋል። ምርጥ የተባሉ ዩቲዩብ ቻናላችን የምናሳድግበት 6 አፕሊኬሽኖች ይገኛሉ። እሺ እና ይሄን ይመስላል። እዚህ ላይ ልነግራችሁ የምፈልገው ዩቲዩብ ቻናላችሁ ፕሮፋይል ላይክ እንደዚህ ካልመጣላችሁ ክሮፕ ታደርጉታላችሁ። ለምሳሌ አንድ ፎቶ ወስጄ ላሳያችሁ። እዚህ ላይ ልግባና ሌላ የሆነ ፎቶ ዝም ብዬ ወስጄ ላሳያችሁ። እሺ አንድ ፎቶ ወስጄ ላሳያችሁ። ለምሳሌ ዝም ብዬ ይሄኛው ፎቶ ፖስት እዚህ ላይ ማስገባት ፈልግ የፎቶ አራት ማዕዘን ነው። ስለዚህ አይገባም። ምን እናደርጋለን? ወደ ታች ሸርተት ነው። እቺኛው ክሮፕስ የምትለው ነካትና እቺኛውን ራይት እናደርጋለን። ከዛ ምን ይሄ ሼፕ እንላለን። ሼፕ የሚለውን ሰርክል እናደርጋለን። ከዛ ይኸው ክብ ሆነልን ማለት ነው። የምንፈልገው ሳይዝ እንደዚህ ተጋይዘን መውሰድ እንችላለን። ጨምር ከፈለግን ሁለቱም ገብተዋል ማለት ነው። እንደዚህ አድርጌ አሁን ራይት ማድረግ የፎቶ ቅድም አራት ነገር ነበረ። አሁን ክብ እዚህ ውስጥ ለማስገባት ፈልግ በቀላሉ አስገባለሁ ማለት ነው። ቅድም አራት ማለት ስለሆነ አይገባም። ክብ አድርጌዋለሁ። ኦልሬዲ ገብቷል ማለት ነው። በዚህ መልኩ ታስተካክላላችሁ። ሀሳብ አስተያየት ካለ ኮሜንት አስቀምጡ። ይሄኛውን ኢንትሮ የምትፈልጉ ከሆነ ቴሌግራም ኮሜንት ላይ አስቀምጡና ቴሌግራም ላይ አስቀምጥላችሁ። እወዳችኋለሁ። በቀጣይ እንገናኝ። ቴንኪዩ